ሃይ እንዴናችሁ ይህ እንማር የተሰኘው የዩቲዩብ ቻናላችን ነው። በዚህ ዩቲዩብ ቻናል ላይ የሚተላለፉ ፕሮግራሞች ከተመቻችሁ ላይክ እና ሰብስክራይብ አድርጉልን። እናመሰግናለን። እሺ ዛሬ የምንመለከተው ኢንትሮዳክሽን ቱ ኦብጀክት ኦሪየንትድ ፕሮግራሚንግ ዩዚንግ C++ ፕሮግራሚንግ ላንጉዌጅ የሚል ኮንሰፕት ይሆናል ማለት ነው። ስለዚህ ሁላችንም እንደምናውቀው አንድን ፕሮግራም ለመጻፍ ስንነሳ ወይም ደግሞ አንድን ሶፍትዌር ዴቨሎፕ ለማድረግ ስናስብ ኢንስትራክሽኖችን የምንጽፍበት ስታይል ወይም ደግሞ ወይ ይለያያል ማለት ነው። አንደኛው ሰው የሚጽፈው ስታይል ከሌላኛው የአጻጻፍ ስታይል ጋር ሊለያይ ይችላል ማለት ነው። ስለዚህ ያንን የአጻጻፍ ስታይል ዲፋይን የሚያደርግልን ሞዴል ፕሮግራሚንግ ሞዴል ብለን እንጠራዋለን ማለት ነው። So programming model is a way of writing instructions in a given program. ስለዚህ በአንድ ፕሮግራም ውስጥ ያሉ ኢንስትራክሽኖችን እንዴት እንጽፋለን፣ እንዴት እናስቀምጣለን፣ ፋንክሽኖችን እንዴት እንጽፋለን የሚለውን ወይ የሚያሳየን ፕሮግራሚንግ ሞዴል ብለን እንጠራዋለን ማለት ነው። ስለዚህ አብዛኛው ሰው የሚጠቀመው የፕሮግራሚንግ ሞዴል ሊለያይ ይችላል ማለት ነው። አንዳንዱ ሰው የሚጠቀመው ፕሮግራሚንግ ሞዴል ፕሮሲጀር ኦሪየንትድ ፕሮግራሚንግ ሞዴል ሊሆን ይችላል። ሌላኛው ሰው ደግሞ ኦብጀክት ኦሪየንትድ ፕሮግራሚንግ ሞዴል ሊሆን ይችላል። በአጠቃላይ የተለመዱት የፕሮግራሚንግ ሞዴል አይነቶች ሁለት አይነት አሉን ማለት ነው። የመጀመሪያው ፕሮሲጀር ኦሪየንትድ ፕሮግራሚንግ ሞዴል አለ። ሁለተኛው ደግሞ ኦብጀክት ኦሪየንትድ ፕሮግራሚንግ ሞዴል የምንለው ነው ማለት ነው። ስለዚህ ምንድነው ልዩነታቸው የሚለውን እስቲ እንመልከት። ፕሮሲጀር ኦሪየንትድ ፕሮግራሚንግ ሞዴል የሚለውን ስንመለከት ከስሙ እንደምንረዳው ፕሮሲጀር ኦሪየንትድ ነው። ስለዚህ ፕሮሲጀርን መሰረት ያደረገ የፕሮግራሚንግ ሞዴል ነው ማለት ነው። is a way of arranging the program with a set of procedures. ስለዚህ አንድን ፕሮግራም ለመጻፍ ስንነሳ set of procedures በመጠቀም ፕሮግራማችን አሬንጅ የምናደርግ ከሆነ procedure oriented programming model ብለን እንጠራለን ማለት ነው። ስለዚህ በዚህ ኬስ የምንጠቀማቸው set of procedures ኖርማሊ ፋንክሽን ብለን እንጠራቸዋለን ማለት ነው። እነኛ set of procedures ፋንክሽን ናቸው። ስለዚህ ፕሮግራማችንን ከመጀመሪያው እስከ መጨረሻው በፕሮሲጀሮች አማካኝነት ወይም ደግሞ በፋንክሽኖች አማካኝነት አሬንጅ የምናደርግ ከሆነ የተጠቀምነው ሞዴል ፕሮሲጀር ኦሪየንትድ ፕሮግራሚንግ ሞዴል እንለዋለን ማለት ነው። ስለዚህ በጣም አሪፍ ኤግዛምፕል ከፕሮግራሚንግ ላንጉዌጅ ውስጥ ሲ ላንጉዌጅ ብዙውን ጊዜ በፕሮሲጀር ኦሪየንትድ ፕሮግራሚንግ ሞዴል ውስጥ የሚመደብ የፕሮግራሚንግ ላንጉዌጅ አይነት ነው ማለት ነው። እስቲ ለምሳሌ እቺን ኤግዛምፕል እንመልከት። ሲምፕል የሲ++ ኮር ነች። ስለዚህ ማንኛውም ሲ++ ፕሮግራም ኤክስኪዩት ማድረግ ሲጀምር ስራውን የሚጀምረው ከሜን ፋንክሽን ነው ማለት ነው። ስለዚህ ሜን ፋንክሽንን በዚህ መልክ ዲክሌር አደረግን፣ ሶስት ቫሪያብሎችን ዲክሌር አደረግን ማለት ነው። የነኚህ ቫሪያብሎች ታይፕ ኢንቲጀር ነው። ያ ማለት ሜሞሪ ላይ የሚቀበሉት ቫልዩ የኢንቲጀር ታይፕ ነው ማለት ነው። ከዛ ሁለት ቁጥሮችን ለመቀበል የሚጠቅም ኢንስትራክሽን በዚህ መልክ ጻፍን ማለት ነው። ስለዚህ ይሄንን ስናደርግ ምን እያደረግን ነው? ኢንፑት ከዩዘር እየተቀበልን ነው ማለት ነው። ስለዚህ ኢንፑት ከዩዘር ከተቀበልን በኋላ ሁለቱን ቁጥሮች ደምረን ሰም የሚባል ቫሪያብል ላይ ያስቀምጥናቸው ማለት ነው። ስለዚህ ይሄንን ስንሰራ ፕሮሰስ የሚለውን ፌዝ ተግባራዊ ያደረግን ማለት ነው። ሶስተኛ ፕሮሰስ ካደረግን በኋላ ውጤቱን ዲስፕሌይ ማድረግ መቻል አለብን። ዲስፕሌይ ለማድረግ እቺኛውን ኢንስትራክሽን ተጠቀመን ይህ አውትፑት እንለዋለን ማለት ነው። አሁን በዚህ ኮድ ላይ ከዚህ ከመጀመሪያው ከቫሪያብል ዲክሌሬሽን እስከ መጨረሻው ድረስ ያለው ፕሮሲጀር ወይም ደግሞ ሴት ኦፍ ኢንስትራክሽንስ የተጠቀምነው ምንም አይነት ኦብጀክት ምንም አይነት ክላስ የለም። ስለዚህ እያንዳንዱ ሴት ኦፍ ኢንስትራክሽንስ በምን አይነት ሞዴል ነው የተጻፉት ማለት ነው? በፕሮሲጀር ኦሪየንትድ ፕሮግራሚንግ ሞዴል ስታይል ነው ማለት ነው። ፋንክሽን ልንጠቀም እንችላለን፣ ፋንክሽን ላንጠቀም እንችላለን። ነገር ግን እዚህ ውስጥ የተቀመጡት ኢንስትራክሽኖች የኦብጀክት እና የክላስ ኮንሴፕት ስለሌላቸው ምን ብለን ነው የምንጠራቸው? ፕሮሲጀር ኦሪየንትድ ፕሮግራሚንግ ሞዴል ብለን እንጠራቸዋለን ማለት ነው። እሺ ሁለተኛው የፕሮግራሚንግ ሞዴል አይነት ኦብጀክት ኦሪየንትድ ፕሮግራሚንግ ሞዴል የምንለው ነው ማለት ነው። ከዚህ በፊት ፕሮሲጀር ኦሪየንትድ ፕሮግራሚንግ ሞዴል የሚለውን ስንመለከት ያ ሞዴል ቤዚካሊ መሰረት የሚያደርገው በፕሮሲጀሮች አማካኝነት ነው። ስለዚህ ፕሮሲጀርን መሰረት ያደረገ የሞዴል አይነት ነው ብለን ነበር። በዚህም ጊዜ ኦብጀክት ኦሪየንትድ ፕሮግራሚንግ ሞዴል ደግሞ
ኦብጀክትን መሰረት ያደረገ ነው ማለት ነው። ስለዚህ ከስሙ እንደምንረዳው ኦብጀክት ኦሪየንትድ ነው፣ ኦብጀክትን መሰረት ያደረገ ነው ማለት ነው። ስለዚህ ፕሮግራማችንን ስንጽፍ የኛ ፕሮግራም ከመጀመሪያው እስከ መጨረሻው ድረስ በኦብጀክቶች የተከፋፈለ ነው ማለት ነው። ስለዚህ በቀላሉ ማኔጅ ለማድረግ የሚያገለግል ቤስት የሆነ የሞዴል አይነት ነው ማለት ነው። So object-oriented programming model is a way of arranging the program with a set of real-life objects. ስለዚህ real life ኦብጀክቶችን በመጠቀም ፕሮግራማችንን አሬንጅ የምናደርግ ከሆነ የተጠቀምነው የሞዴል አይነት ኦብጀክት ኦሪየንትድ ፕሮግራሚንግ ሞዴል እንለዋለን ማለት ነው። ኦብጀክቶች እንግዲህ እንደምናውቀው በኖርማል በሪል ላይፍ ማንኛውም ኢንቲቲ ኦብጀክት ብለን ነው የምንጠራው ማለት ነው። ስለዚህ እያንዳንዱ ኦብጀክት የራሱ የሆነ ፕሮፐርቲ የራሱ የሆነ ቢሄቪየርስ አለው። ስለዚህ ያንን ፕሮፐርቲ እና ቢሄቪየር በመጠቀም በፕሮግራማችን ላይ ኦብጀክቶችን አሬንጅ አድርገን ኦብጀክቶችን ተጠቅመን ፕሮግራማችንን አሬንጅ የምናደርግ ከሆነ ሞዴሉ ምን ይባላል ማለት ነው? ኦብጀክት ኦሪየንትድ ፕሮግራሚንግ ሞዴል ብለን እናስባለን ማለት ነው። ስለዚህ በዚህ ፕሮግራሚንግ ሞዴል ጊዜ ሁልጊዜ ማስተዋል ያለብን ስለ ክላስ እና ስለ ኦብጀክት አንደርስታንድ ማድረግ መቻል አለብን ማለት ነው። ምክንያቱም ኦብጀክት እና ክላስን ስናቅ ነው ይህንን ኦብጀክት ኦሪየንትድ ፕሮግራሚንግ ሞዴልን መስራት የምንችልበት። አብዛኛውን ጊዜ በኦብጀክት ኦሪየንትድ ፕሮግራሚንግ ሞዴል ላይ አፕላይ የሚደረጉ ፕሮግራሚንግ ላንጉጆች C++፣ ጃቫ፣ C# የመሳሰሉት ብዙውን ጊዜ በእነኚህ ላንጉጅ በመጠቀም ይህንን ሞዴል ኢምፕሊመንት ማድረግ እንችላለን ማለት ነው። ይህ ማለት ግን C++፣ ጃቫ የመሳሰሉት ፕሮሲጀር ኦሪየንትድ ፕሮግራሚንግ ሞዴልን ለመጻፍ አንጠቀምባቸውም ማለት አይደለም። አብዛኛውን ጊዜ ክላስ እና ኦብጀክት ኮንሴፕትን ሰፖርት ያደርጉልናል ማለት ነው። ሌላኛው በኦብጀክት ኦሪየንትድ ፕሮግራሚንግ ሞዴል ሁልጊዜ ማስተዋል ያለብን ስለ ክላስ እና ስለ ኦብጀክት ነው ብያቸዋለሁ። ስለዚህ ክላስ ምንድነው ኦብጀክት ምንድነው የሚለውን እስቲ ኢን ዲቴል መመልከት እንችላለን ማለት ነው። ክላስ is a user defined data type። ስለዚህ ዳታ ታይፕ አለ፣ ዩዘር ዲፋይንድ ዳታ ታይፕ አለ፣ ቢውልት-ኢን ዳታ ታይፕ አለ። ስለዚህ የመጀመሪያው የክላስ ዴፊኒሽንስ ዩዘር ዲፋይንድ ዳታ ታይፕ ነው ክላስ። ለምሳሌ int a ብለን ስንጽፍ ኢንቲጀር የሚለው ቢውልት-ኢን ዳታ ታይፕ ነው፣ a የሚለው ደግሞ ቫሪያብል ነው ማለት ነው። ስለዚህ በዚህ መልክ ይሄንን ካስቀመጥን ዩዘር ዲፋይንድ ዳታ ታይፕን በመጠቀም ክላስን በመጠቀም ልክ እንደዚህ ሁሉ ዲክሌር ማድረግ እንችላለን። ስለዚህ ስቱደንት ብዬ ኦብጄ በምልበት ጊዜ ስቱደንት የሚለው ኖርማሊ ዩዘር ዲፋይንድ ዳታ ታይፕ ነው ወይም ደግሞ ክላስ ነው። ኦብጄ የሚለው ደግሞ ቫሪያብል ወይንም ደግሞ ኦብጀክት ነው ማለት ነው። ስለዚህ ክላስን እንደ ዩዘር ዲፋይንድ ዳታ ታይፕ መጠቀም እንችላለን ማለት ነው። ሌላኛው a class is a collection of related fields and function declarations or function definitions። ስለዚህ ክላስ ማለት ኖርማሊ በሪል ላይፍ ያለ ማንኛውም ኢንቲቲ ክላስ ብለን ነው የምንጠራው። ስለዚህ ያ ክላስ የፊልዶች እና የፋንክሽን ዲክለሬሽን ስብስብ ነው ማለት ነው። ለምሳሌ ቀላል ኤግዛምፕል ኢምፕሎይ የሚባል ክላስ አለን እዚህ ጋር። ስለዚህ ክላስን እንዴት ክሬት እናደርጋለን በሲ++ የሚለውን ቀስ እያልን እንመለከታለን ማለት ነው። ኢምፕሎይ የሚባለውን ክላስ ስንመለከት ይህ ኢምፕሎይ ክላስ የራሱ የሆነ ፊልዶች አሉት ማለት ነው። ኢምፕሎይ ኔም አለው፣ ኢምፕሎይ የሚሰራበት ካምፓኒ አለ፣ ኢምፕሎይ እድሜ አለው። ስለዚህ እነኚህን ሶስት ሜምበሮች ስንመለከት ፊልድ ብለን እንጠራቸዋለን ማለት ነው። ሌላኛው ክላስ is a collection of related fields and function declaration ብለናል። ስለዚህ ይህ ኢምፕሎይ ክላስ ምን አለው ማለት ነው? ፋንክሽን ዲክለሬሽን አለው ማለት ነው። ኖርማል ፕሮቶታይፕ ምንም አይነት ኢምፕሊሜንቴሽን የሌለው ፋንክሽን ፕሮቶታይፕ አለው ማለት ነው። introduce yourself የሚለው ፋንክሽን ዲክለሬሽን ነው። አንዳንድ ጊዜ ክላሶች ምን ሊይዙ ይችላሉ? ፋንክሽን ዴፊኒሽን ሊይዙ ይችላሉ ማለት ነው። ፋንክሽናችንን እዛው ዲፋይን ልናደርግ እንችላለን፣ ኢምፕሊሜንት ልናደርግ እንችላለን ማለት ነው። ስለዚህ void request promotion የሚለውን ስንመለከት ቦዲ ያለው፣ ስለዚህ ፋንክሽን ዴፊኒሽን ብለን እንጠራለን ማለት ነው። ሌላኛው a class is a template for creating an object። እንደምናውቀው ክላስ ኖርማል ቴምፕሌት ነው። ስለዚህ ሳምፕል ነው ኦብጀክቶችን ክሬት እንድናደርግ የሚያግዘን ማለት ነው። invoking a class constructor creates and initialize an object። ስለዚህ ኮንስትራክተር የሚለውን ኮንሴፕት ቀስ እያልን እናያለን። ስለዚህ ኮንስትራክተርን ኢንቮክ አደረግን ማለት ኖርማሊ ኦብጀክትን ክሬት አደረግን ማለት ነው።
እንደሚታወቀው በሲ ፕላስ ፕላስ ኦብጀክትን ክሬት ለማድረግ በዚህ ወይ መጠቀም እንችላለን። እዚህ ጋር ኤምፕሎይ የሚባለው የክላስ ስም አለ። ኤምፕሎይ ዋን የሚለው ደግሞ ኦብጀክት ነው። ስለዚህ በዚህ መልክ ስንጽፍ ሲ ፕላስ ፕላስ ላይ ኦብጀክት ክሬት አደረግን ማለት ነው። ኦብጀክት ክሬት አደረግን ማለት ኢንዳይሬክትሊ ዲፎልት ኮንስትራክተርን ኢንቮክ አደረግን ማለት ነው። በዚህን ጊዜ ዲፎልት ኮንስትራክተር ኢንቮክ ይደረጋል። ወይንም በዚህ ወይ በመጻፍ ዲፎልት ኮንስትራክተርን ኢንቮክ ማድረግ እንችላለን ማለት ነው። ስለዚህ ኮንስትራክተሮች የተለያዩ አይነት ኮንስትራክተር አለ። ዲፎልት ኮንስትራክተር፣ ፓራሜትራይዝ ኮንስትራክተር የሚባሉ እነሱን ቀስ እያልን የምንመለከት ይሆናል ማለት ነው። ለምሳሌ እዚህ ጋር ስንመለከት ኤምፕሎይ ዋን is equal to ኤምፕሎይ ብለን እዚህ ውስጥ ያስቀመጥናቸው አርጊውመንቶች አሉ ማለት ነው። ስለዚህ እነኚህ አርጊውመንቶች ለፓራሜትራይዝድ ኮንስትራክተር ኤምፕሎይ ለሚባለው ፓራሜትራይዝድ ኮንስትራክተር የሚላኩ ቫልዩዎች ናቸው ማለት ነው። ስለዚህ በዚህን ጊዜ ኤምፕሎይ ዋን የሚባል ኦብጀክት ስሙ አበበ ነው። ኤምፕሎይ ዋን የሚባለው ኦብጀክት የሚሰራበት መስሪያ ቤት ኤችዩ ነው። ኤምፕሎይ ዋን የሚባለው ኦብጀክት እድሜው 34 ነው ማለት ነው። ስለዚህ በዚህ ወይ C++ ላይ ክሬት ስናደርግ ኦብጀክትን የተጠቀምነው ወይም ደግሞ ክሬት ያደረግነው የኮንስትራክተር አይነት ፓራሜትራይዝድ ኮንስትራክተር እንለዋለን ማለት ነው። እሺ ኦብጀክት ኦሪየንትድ ፕሮግራሚንግ ሞዴልን ስንመለከት ሌላው ማየት ያለብን ኮንሴፕት ኦብጀክት ምንድነው የሚለውን መረዳት መቻል አለብን ማለት ነው። ክላስ እና ኦብጀክት አብረው የሚሄዱ ኮንሴፕቶች ናቸው። ስለዚህ ክላስን አይተናል። ኦብጀክት ምንድነው? An object is an identifiable entity with some characteristics and behaviors. ስለዚህ ኦብጀክት ማለት ኖርማሊ አይደንቲፋይ ሊደረግ የሚችል ኢንቲቲ ማለት ነው። በሪል ላይፍ ብዙ አይነት ኢንቲቲዎች አሉ። ስለዚህ እነኛ ሪል ላይፍ ኢንቲቲዎች ኦብጀክት ብለን እንጠራቸዋለን ማለት ነው። ስለዚህ እነኛ ኢንቲቲዎች ወይም ደግሞ እነኛ ኦብጀክቶች አይደንቲፋየብል ናቸው ማለት ነው። ስለዚህ አይደንቲፋይ ልናደርጋቸው የምንችላቸው ማንኛውም ኢንቲቲ ኦብጀክት ብለን እንጠራዋለን ማለት ነው። ስለዚህ ያ አይደንቲፋየብል ኢንቲቲ የራሱ የሆነ ካራክተሪስቲክስ አለው፣ የራሱ የሆነ ቢሄቪየር አለው ማለት ነው። ስለዚህ ካራክተሪስቲክስ ማለት ኖርማሊ ፕሮፐርቲ ወይንም ደግሞ ፊልድ የምንለው ማለት ነው። ልክ እንደ ሜታ ዳታ ተጠቅመን ያንን ስፔሲፊክ ኦብጀክት ዲፋይን የሚያደርጉልን ፊልዶች ናቸው ካራክተሪስቲክስ የምንላቸው። ቢሄቪየር ስንል ደግሞ ኖርማሊ ፋንክሽንስ ማለት ነው። ያ ኦብጀክት ሊወጣቸው የሚችላቸው ሪስፖንሲቢሊቲዎች ቢሄቪየር ብለን እንጠራቸዋለን ማለት ነው። ለምሳሌ በሲ ፕላስ ፕላስ ኦብጀክትን በዚህ ወይ ክሬት ማድረግ እንችላለን። ኤምፕሎይ የሚባለው ክላስ ኔም ነው። ኤምፕሎይ ዋን የሚባለው ደግሞ ኦብጀክት ኔም ነው። ልክ ሲ ፕላስ ፕላስ ላይ በዚህ መልክ ስንጽፍ ኤምፕሎይ ዋን የሚባለው ኦብጀክት ክሬት እናደርጋለን ማለት ነው። ይህ ኤምፕሎይ ዋን የሚባለው ኦብጀክት ክሬት ከሆነ በኋላ በውስጡ የራሱ የሆነ ምን አለው? ካራክተሪስቲክስ አለው፣ የራሱ የሆነ ቢሄቪየርስ አለው ማለት ነው። ይህ ኤምፕሎይ ዋን የሚባለው ኦብጀክት ለምሳሌ ኔም የሚባል ፊልድ አለው ወይም ደግሞ ፕሮፐርቲ አለው፣ ካምፓኒ የሚባል ፕሮፐርቲ አለው፣ ኤጅ የሚባል ፕሮፐርቲ አለው ማለት ነው። በሲ ፕላስ ፕላስ ፊልዶችን አክሰስ ለማድረግ ስንፈልግ የምንጠቀመው ኦፕሬተር ዶት ኦፕሬተር ነው ማለት ነው። ኤምፕሎይ ዋን ዶት ኔም ስንል ኔም የሚባለውን ካራክተሪስቲክስ አክሰስ እያደረግን ነው። ኤምፕሎይ ዋን ዶት ካምፓኒ ስንል ካምፓኒን አክሰስ እያደረግን ነው። ኤምፕሎይ ዋን ዶት ኤጅ ስንል ኤጅ የሚባለውን ፊልድ አክሰስ እያደረግን ነው ማለት ነው። ስለዚህ ኔም፣ ካምፓኒ፣ ኤጅ የሚሉት የኤምፕሎይ ዋን ኦብጀክት ፊልዶች ናቸው ማለት ነው። ሌላኛው ይህ ኦብጀክት ወይም ኤምፕሎይ ዋን የሚባለው ኦብጀክት የራሱ የሆነ ቢሄቪየር አለው። ስለዚህ ኢንትሮዱስ ዩርሰልፍ የሚባለው ቢሄቪየር በዚህ ኤምፕሎይ ዋን በሚባል ኦብጀክት ውስጥ የሚገኝ ሜምበር ነው ማለት ነው። ሌላኛው አን ኦብጀክት ኢዝ አን ኢንስታንስ ኦፍ ኤ ክላስ። ስለዚህ ኦብጀክት ማለት የአንድ ክላስ ሳምፕል ነው ወይም ደግሞ ኢንስታንስ ነው፣ ኤግዛምፕል ነው ማለት እንችላለን። ለምሳሌ አንድ ክላስ ቢኖረን ያንን ክላስ ተጠቅመን የተለያየ አይነት ኢንስታንሶችን ክሬት ማድረግ እንችላለን። እነኛ ኢንስታንሶች እንግዲህ ኖርማሊ ኦብጀክት ብለን እንጠራቸዋለን ማለት ነው። ለምሳሌ ይህችን ኤግዛምፕል እንመልከት። ኤምፕሎይ የሚባል ክላስ አለን። ስለዚህ ይህን ኤምፕሎይ የሚባለውን ክላስ ተጠቅመን we can create different types of objects ኤምፕሎይ 1 ኤምፕሎይ 2 ኤምፕሎይ 3 የሚል ኦብጀክቶችን ክሬት ማድረግ እንችላለን ማለት ነው። ስለዚህ እነኚህ ኤምፕሎይ 1 ኤምፕሎይ 2 የሚባሉት ኖርማሊ ኢንስታንስ ኦፍ
this employee class ናቸው ማለት ነው ስለዚህ የኤምፕሎይ ክላስ ኤግዛምፕል ናቸው ወይም ደግሞ ኢንስታንስ ናቸው when a class is defined no memory is allocated ስለዚህ በማንኛውም ፕሮግራሚንግ ላንጉዌጅ ክላስን ክሬት ስናደርግ ክላስን ዲፋይን ስናደርግ ምንም አይነት ስፔስ ሚሞሪ ላይ አሎኬት አይደረግለትም ምንም አይነት ስፔስ ሚሞሪ ላይ አይይዝም ማለት ነው ስለዚህ ኦብጀክትን ክሬት ስናደርግ ብቻ ነው ሚሞሪ ላይ ስፔስ አሎኬት የሚደረገው ለምሳሌ employee1 ስንል employee የሚባለው ክላስ ኔም ነው employee1 የሚባለው ደግሞ ኦብጀክት ነው ማለት ነው ስለዚህ በC++ ይሄንን በምንጽፍበት ጊዜ employee1 የሚባለው ኦብጀክት አውቶማቲካሊ ክሬት ይደረጋል ስለዚህ ይህ ኦብጀክት ክሬት ሲሆን ሚሞሪ ላይ ለዚህ የሚያስፈልግ ስፔስ አሎኬት ይደረግለታል ማለት ነው ስለዚህ ምን ያህል ስፔስ ነው አሎኬት የሚደረገው የሚለውን ስናስብ ኖርማሊ employee1 የሚባለው ኦብጀክት በውስጡ የተለያዩ ፊልዶችና ቢሄቪየር ይዟል ብለናል ስለዚህ እነኛን ፊልድና ቢሄቪየር ኮንሲደር ባደረገ መልኩ ሚሞሪ ላይ ስፔስ አሎኬት ይደረግለታል ማለት ነው ስለዚህ እስካሁን ያየናቸውን ቲዮሬቲካል ፓርቶች እያንዳንዱን ፕራክቲካሊ በቪዥዋል ስቱዲዮ በሚቀጥለው ቪዲዮ ላይ የምንመለከት ይሆናል ለዛሬው እዚህ ጋር ይበቃናል እናመሰግናለን